በሶማሌ ክልል ሸበሌ ዞን በርአን ወረዳ ነዋሪ አብዲ መሐመድ የስምንት ልጆች አባት ሲሆን ኑሮውን ከፊል አርብቶ አደር ሆኖ ይገፋል። አካባቢያቸው ያለውን የምዕራብ ጎዴ መስኖ ፕሮጀክት ተጠቅሞም እንስሳቶቹን ከመመገብ ባለፈ ቤተሰቡን ለማስተዳደር የገቢ ምንጭ ሆኖታል። በአቅራቢያ አካባቢዎች የተከሰተው ድርቅ መስኖን በመጠቀም የእንስሳት መኖ እንዲያመርት ሰፊ የገቢ አማራጭ ቢከፍትለትም ታዲያ ዘርፉን ደጋፊ ተመጣጣኝ የቴክኖሎጂ አቅርቦት ዋጋ ውድነት ግን ኑሮን ከባድ አድርጎበታል። ትንሽ እየተጠቀመ ነው ከብቱ ትንሽ የተጠቀመ ነው። ከዛ በኋላው ዝናብ ምንም የለኝም ዝናብ። ስለዚህ ሶስት ዓመት ምናምን ዝናብ የለኝም። ስለዚህ ይሄ ከብት ጉልበት ነው የወጣው። ይሄ ችግሩ ልነገሩ አሁን የቆፈረ አሁን ይሄ ከናል ላይ ካገኘ ብር ሁለት ሺህ አራት ሺህ ልጆች ራሱ የሚበላውን ነገር የለኝም። ከፊል አርብቶ አደር የሆኑት እንደና አብዲ ያሉ ጉልበታቸውን አውጥተው እንኳን የከበዳቸው ኑሮ በእንስሳትና ተፈጥሮ የምትሰጠውን ብቻ ለሚጠብቁት እንደና አህመድ ላሉ እንስሳትን ብቻ ለሚያረቡ ታዲያ ድርቅ እንኳን ባይከሰት ፈተናው እጥፍ ድርብ ነው። እኔ የማውቀው እንስሳት ማርባትና መሸጥ ነው። በሱም ነው ስተዳደር የቆየሁት። አሁን ዝናብ እንኳን ካየን ከሁለት ዓመት በላይ ሆኖናል። ድርቁ ከፍቷል። ብዙ እንስሳቶችን መቶብኛል። እኔ ያለኝን ሁለት ሄክታር የሚሆን መሬት መስኖ ተጠቅሜ ወደ እርሻው ለመግባት የብር አቅም የለኝም። የወረዳውን አርብቶ አደር ወደ ከፊል አርብቶ አደርነት በማምጣት ራሱን ከመቻል አልፎ ኢኮኖሚያዊ ተጠቃሚ ለማድረግ የተሰሩ ስራዎች ብዙ ውጤታማ ባይሆኑም ጥረት የለም ማለት ግን አይደለም። ውጤት አሳይቶ ሌላው እንዲነቃቃና የእርሻ እውቀት እንዲኖረው የማድረግ ስራ ተሰርተዋል። ግን ካለው የመሬት የውሃ እንዲሁም የሰው ሀብት አንጻር ካየነው ገና ብዙ ይቀረናል። አሁን ድርቁን ፈትኖናል። ያም ሆኖ ግን እርሻ ውስጥ ያሉ ነዋሪዎች ድርቁን መቋቋም በሚያስችል መልኩ አቅም ያለውና የእንስሳት መኖ እያመረቱ ይገኛሉ። ብዙ መስራት ይገባናል ብዬ አስባለሁ። ሌላው የቴክኖሎጂ አቅርቦታችን ላይ በስፋት ከሚገጥሙን ችግሮች ዋነኛው ነው። አሁን በምገኝበት በበርአን ወረዳ ውስጥ ከሸበሌ ወንዝ ተጠልፎ የሚመጣ ምዕራብ ጎዴ የመስኖ ውሃ ፕሮጀክት ይገኛል። ከዚህ ጋር በተያያዘ ታዲያ በዚህ አካባቢ ከ12000 ሄክታር በላይ መታረስ የሚችልና መልማት ለምቶም ጥቅም መስጠት የሚችል መሬት ቢኖርም እስካሁን ግን በመስኖ የለማው ከ6500 ሄክታር ያነሰ ነው። ለዚህ ደግሞ እንደ ምክንያት ከሚቀመጡት ውስጥ የቴክኖሎጂ አቅርቦት ጥረት እንዲሁም የማህበረሰቡ አቅም ማጣት ነው። ህብረተሰባችን የአስፈላጊው ትብብር ለመስጠትና ትምህርት ለመስጠት አሁን ብዙ ስራዎች እየተሰሩ ይገኛሉ። አንድ ስራ ሲሰራ ያለ እውቀት ገብተህ ከተሰራ ምንም ውጤቱ ዜሮ ነው የሚሆነው። ስለዚህ ይሄ ነበር ችግሩ። ይሄ ነበር ስራዎቹ የሚያስፈልጋቸው ስትራክቸሮች ተሰርቶ ህብረተሰቡ ተጠቃሚ እናደርጋለን የሚል እምነት አለን። ስለዚህ የ2014 ባጀት መጨረሻ ላይ አይሆፕፉል ስራዎቹን ህብረተሰባችን ወደ ከፊል አርሶ አደር ይሆናል የሚል ግምት አለን። ስለዚህ ስራዎቹን በዚህ በእውቀት ተሰራን ህብረተሰባችን ተጠቃሚ እናደርጋለን የምን እምነት ነው ያለ። ሰፊ በመስኖ መልማት የሚችል የመሬት አቅርቦትና የውሃ ሀብት ባሉት እንዲሁም 85% የሚሆነው አርብቶ አደር በሆነበት ሶማሌ ክልል አብዛኛውን ማህበረሰብ ወደ እርሻው ለማምጣት ከእውቀትና ክህሎት ማዳበር በዘለለ ተጨባጭ ተጠቃሚነትን ማረጋገጥ ታዲያ ብዙ ስራዎችን ይጠይቃል።